ሰላም ሰላም ጤና ይስጥልኝ ተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ የመረጃ ቅኝታችን እነሆ ተጀመረ። በዚህ የመረጃ ቅኝታችን አንድ ጉዳይ እንመለከታለን። ከወደ አማራ ክልል የወልቃይት ጠገዴ ሰቲት ሁመራ ዞን ጊዜያዊ መስተዳድር የወጣ መረጃ እንደሚለው ህወሀት በኢትዮጵያ መንግስት ከታወጀው የተኩስ አቁም አዋጅ ማግስት ወደ አማራ ክልል ሰርጎ ለመግባት እንደሞከረና በተከፈተበት የመከላከል እርምጃ ተደምስሶ እንደተመለሰ ነው የተሰማው። በዚህ ውጊያ 60 ያክል የህወሀት ተጠቂዎች በተከፈተባቸው የቡድን ጦር መሳሪያ ተደምስሰው በአካባቢው እንደታዩ ነው መረጃ የጠቆመው። ከዚህ ውጪ የአማራ ክልል ርዕሰ መስተዳድር አገኝሁ ተሻገር በትግራይ ክልል ስለነበረው ህግ የማስከበር ዘመቻ ከጥቂት ደቂቃዎች በፊት መግለጫ ሰጥተዋል። ይህ መግለጫ ምን ይላል? በቅኝታችን የምንሰማ ይሆናል። እንድታደምጡን በአክብሮት ጋበዘን። በያላችሁበት ሰና ጊዜ ይሁንላችሁ። ሰኔ 29 ቀን 2013 ዓ.ም ተመረተ ለተማክሰኞ የሸገር ታይምስ ዜናዎች ትንታኔዎች አሁንም ይቀጥላሉ። ላይክ ሼር ያደርጋችሁ ሸገር ታይምስንም ሰብስክራይብ ያደርጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን ብለናል። ወደ ቀዳሚ ጉዳያችን አመራን። የኢትዮጵያ መንግስት በትግራይ ክልል የነበረውን ወታደራዊ ዘመቻ ለጊዜው ፋታ በመስጠት ያወጀውን የተኩስ አቁም አዋጅ ተከትሎ የህወሀት ተጠቂዎች በወልቃይት ጠገዴ በኩል ወደ አማራ ክልል ሰርጎ ለመግባት ሲሞክሩ ውጊያ እንደተከፈተ መረጃዎች ተቆመዋል። ከዚህ ቀደም አቶ አገኙ ተሻገር ኮሮኔል ደመቀ ዘውዱ እንደዚሁም የወልቃይት ጠገዴ ገበሬዎች በተከዘ በኩል ሊመጣ የሚችልን ትንኮሳ በተመለከተ ምን ብለው ነበር? ከተሰማው ዜናና ከአቶ አገኙ ተሻገር መግለጫ ጋር እንደሚከተለው እናስደምጣችኋለን። የኢትዮጵያ መከላከያ ሰራዊት ከትግራይ አካባቢዎች ከወጣ በኋላ ህወሀት ወደ አማራ ክልል ተሻግሮ እንደሚያጠቃ ከዚህ ባለፈ ተወሰደብኝ የሚላቸውን ግዛቶች ለማስመለስም ውጊያ እንደሚከፍት በይፋ አስታውቆ ነበር በአመራሮቹ በኩል። በዚህ ቅድመ መሰረት መንግስት የተኩስ አቁም ካደረገ በኋላ ወደ አማራ ክልል ወልቃይት ጠገዴ ለመግባት ሙከራ ያደረገ የህወሀት ኃይል በስፍራው በሚገኝ የአማራ ልዩ ኃይል በተከፈተበት የመከላከል ውጊያ ተመቶ ተደጋጋሚ ሽንፈት እያጋጠመው ተመልሷል ነው የተባለው። ባለፉት 4 ቀናት ባደረጋቸው የማጥቃት ሙከራዎች ተመትቶ የተመለሰ ሲሆን ሰኔ 25 ቀን 2013 ዓ.ም ተመረተ መጉ በተባለ ቦታ አንድ ሻምበል የሚገመት ኃይል ይዞ የተንቀሳቀሰ ኃይል ወደ አማራ ክልል ወልቃይት ጠገዴ ለመሻገር ሲጥር በቡድን መሳሪያ ተመቶ እንደተመለሰ ነው የተነገረው። የህወሀት ኃይል አስከሬኑን ማንሳት ሳይችልም አዝረክርኮ ጥሎት ለመሸሽም እንደተገደደ መረጃዎች ጠቁመዋል። ሰኔ 27 ቀን 2013 ዓ.ም ተመረተ ደግሞ ከደደቢት አቅጣጫ ተከዘ ለመሻገር በጭነት መኪና የመጣው ኃይል ከነመኪናው ወንዙን ሳይሻገር በቡድን የጦር መሳሪያ እንደተመታም መረጃዎች ጠቁመዋል። በዚህ ውጊያ ከ60 በላይ የህወሀት ኃይል እንደተመታ የአካባቢው ምንጮች ገልጸዋል። ባልተለመደ መልኩም በዚህ ውጊያ ተመተው የወደቁ አስክሬኖችን ለማንሳት ከፍተኛ እርብርብ ያደረጉ ሲሆን አብሯቸውም የሚታወቅ አመራር ሳይኖር እንደማይቀር ነው መረጃዎች ጠቁመውት። በእነዚህ ተደጋጋሚ ሽንፈቶች ምክንያት ያጸፋ እርምጃ በሚመስል መልኩ ትላንት ከሰዓት ከተከዘ ማዶ 2 ጊዜ ሞርታር እንደተኮሰ የተነገረ ሲሆን ኢላማቸውን የሳቱ መሆናቸው ነው የተሰማው። ከታጠቀው ኃይል ባሻገር ህወሀት ጸበልተኛ የቤተ እምነት አገልጋይ እንደዚሁም የነብጤና የልዋጭ ሰራተኛ መስለው ወደ አማራ ክልል የገቡ ሰላዮችንም እንዳሰማራ ነው መረጃዎቹ ጠቆሙት። ከዚህ ቀደም የወልቃይት ጠገዴ ገበሬዎች በሮይተርስ ተጠይቀው ከተከዘ ወዲህ ተሻግሮ የሚመጣ ኃይል የሚጠብቀው የተወለወለ የጦር መሳሪያ ነው ሲሉ መናገራቸው ተሰምተዋል። ከዚህ ባለፈ ኮሎኔል ደመቀ ዘውዱም ከዚህ በኋላ የህወሀት ኃይል ተከዘን ተሻግረው ባመጡ ይሻላቸዋል፣ ተሻግረው እንመጣለን ካሉ ግን ያውቁናልና የሚገባቸውን ሰጥተን እንመልሳቸዋለን ስለማለታቸውም ተሰምተዋል። ከዚህ ጋር በተያያዘ የአማራ ክልል ርዕሰ መስተዳድር አገኙ ተሻገር መግለጫ ሰጥተዋል። በዚህ መግለጫቸው የአማራ ህዝብ የህግ ማስከበር ዘመቻው ውጤታማ እንደሆን መስራቱን ገልጸዋል። የፌዴራል መንግስት በትግራይ ክልል የወሰነው ውሳኔ በክልሉ መንግስትም እንደሚደገፍ ነው ያስታወቁት። የአማራ ህዝብና መንግስት ለመከላከያ ደጀን መሆኑን አሳይቷል፣ እያሳየም ይገኛል። ይህንንም አጠናክረን እንቀጥላለን ያሉት ክልሉን ከማንኛውም ጥቃት ለመመከት አስፈላጊውን ዝግጅት አድርገን እየሰራ ነው ብለዋል። አቶ አገኙ ተሻገር የህግ ማስከበር ዘመቻው ለአሸባሪ ህወሀት ዋጋውን የሰጠና የደመሰሰ ነው ሲሉም ተደምጠዋል። አሸባሪ ህወሀት እዚህ ግባ የሚባል ተጽዕኖ ያደርስም ያሉት አገኙ ተሻገር የዚህን ኃይል አላማ የተዳከመ የመከላከያ ሰራዊት እንዲፈጠር ማድረግ ነው ያሉት ርዕሰ መስተዳድሩ ለወራት የዘለቀው የህግ ማስከበር ዘመቻ በድል የተጠናቀቀ ነው ብለዋል። መንግስት በአሸናፊነት ላይ ሆኖ ያወጀው የተኩስ አቁም መሆኑን ነው ያስታወቁት። ርዕሰ መስተዳድሩ የአሸባሪ ህወሀት ቡድን የቻለውን በደል ሁሉ በአማራ ህዝብ ላይ ፈጽሟል ሲሉም አክለዋል። የአማራ ህዝብና የጸጥታ ኃይሉ የአሸባሪውን ህወሀት ተስፋፊነትንም መግታቱን አስታውቀዋል። አሸባሪ ብለው የሚጠሩት ትህነግ ሂሳብ የሚያወራርድበትና ቆሞ የሚጠብቅ ህዝብ የለም ያሉት ርዕሰ መስተዳድሩ እኛ በማንም ህዝብ ላይ ሂሳብ አናወራርድም፣ እናወራርዳለን ብለንም አልተነሳንም። የሚመጣ ኃይል ካለ ግን ዝግጁ ነው ብለዋል። ከአሸባሪው ህወሀት የሚመጣውን ጥቃት ለመመከት ብቃትም ችሎታውም አለን ያሉት የአማራ ህዝብ በስነ ልቦና ዝግጁ መሆኑን የገለጹት ርዕሰ መስተዳድሩ ወጣቱ ሚሊሻውና ልዩ ኃይሉ ለእንደዚህ አይነት ጥቃት ስለመዘጋጀት ነው በይፋ የገለጹት። የወልቃይት ጠገዴን እንደዚሁም የራያን የወሰን መካለል በተመለከተም አገኙ ተሻገር ትላንት በትዊተር ገጻቸው ላይ አንድ ታሪካዊ ማስረጃ ይፋ አድርገው ነበር። አቶ አገኙ ተሻገር በዚህ የትዊተር ገጻቸው ላይ አቶ ዳኘ ወልደ ስላሴ
የተባሉ ግለሰብ በ1984 ዓ.ም ተመረተ ህዳር 11 ቀን ወልቃይት ጠገዴ ወደ ትግራይ ክልል መከለሉን ተከትሎ ለሽግግር መንግስቱ ፕሬዝዳንት መለስ ዜናዊ የጻፉትን ታሪካዊ የማስጠንቀቂያ ደብዳቤ አያይዘው ነበር በትዊተር ገጻቸው ላይ እኛ በቂ ማስረጃ ይዘን ነው ዝም ብለን አንጮም ሲለው ያጋሩት የደብዳቤ የበገመደር ሰዎች ለም የርሻ መሬት ይሆናውን ወልቃይት ጠገዴን ወደ ትግራይ ክልል ማከለል በሁለት ህዝብ ዘንድ ሊቆም የማይችል እልቂትን ከመፍጠርና ለረጅም ጊዜ የማያዛልቅ የጉልበተኝነት ውሳኔ ነው ሲል ለወቅቱ የሽግግር መንግስት መሪዎች ማስጠንቀቂያ የሚሰጥ ነበር። ይህን ተከትሎም የወልቃይት ጠገዴ ጠለምት የራያ ማንነት ላይመለስ ሰነዱ ዶሴው ተዘግቷል ሲሉ አቶ አገኙ ተሻገር በተደጋጋሚ መናገራቸው ይታወሳል። እኛም የመረጃ ቅኝታችንን በዚሁ ቋጭን ስላደመጣችሁና መሰግነን በያላችሁበት ሰናይ ጊዜ ሆነላችሁ። የሸገር ሳምስን ዜና ውስጥ ንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም ላይክ ሼር እያደረጋችሁ ሸገር ሳምስንም ሰብስክራይብ እያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን በአክብሮት ጋብዘናል። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።